በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አይነጥላ ክፍል 9 ስንፈተ ሩካቤና አይነጥላ የማንናገረው ግን የተቸገርንበት። ተወዳጆች ሆይ በክፍል 8 ያላጠናቀቅነው በይቀጥል ስላሳደር ነው። አሁን በክፍል 8 ያልተቋጩትን ሐሳቦች በዚህ እንቀጥላለን። እግዚአብሔር ሰውን ሲፈጥር ጎደሎ አድርጎ ሳይሆን ሙሉ አድርጎ ነው የፈጠረው። ግን እግዚአብሔር ሞልቶ የሰጠንን አጋንንት ያጎልብናል። አንዳንዶች እግዚአብሔር የሰጠንን አጋንንት እንዴት ያጎልብናል? የማገልጽ ስልጣን አለው ይላሉ። ልክ ነው። እግዚአብሔር አሞልቶ የሰጠንን አጋንንት የማግደል መብትና ስልጣን የለውም። ግን ለአጋንንቱ እኛ የኃጢአት መንገድ ከፍተንለት ወደ ሕይወታችን እንዲገባ ከጋበዝ ነው ከፈቀድንለት ማጉደል ብቻ ሳይሆን የሥጋ ሕይወታችንን አበላሽቶ ነፍሳችንን ተቀራምቶ የመኖር አጋንንታዊ ሥልጣን አለው። ለምሳሌ አሁን በምንማርበት በሩካቤ ሥጋ ዙሪያ ሁሉም ሰው ሙሉና የራሱ የሆነ ሥጋዊ ስሜት አለው። ግን ከቤተሰባችንና ከስህተት መንገዳችን የወረስናቸው አጋንንቶች ስሜታችንን ብቻ ሳይሆን ሕይወታችንን የማበላሸት ኃይል ይኖራቸዋል። በሕጋዊ ትዳር የሚፈጸመው ሩካቤ ሥጋ ፍትወቱ የእግዚአብሔር ጸጋ ነው። ጸጋ ማለት ስጦታ፣ ልግስና ነው። በዚህ በሩካቤ ሥጋ ጸጋ ነው ተጋብተን ፍትወትን ተጋርተን ልጅ የምንወልደው። ስለዚህ አጋንንት ይህንን የፍትወት ጸጋ ከሰውነታችን ለማጥፋት ለማቀዝቀዝ፣ ብሎም እንደ በድን በማደንዘዝ ከመዋጋት አይቦዝንም። እንደ አይነጥላና ዛር የመሳሰሉ አጋንንቶች በሩካቤ ሥጋችን በመዋጋት የበረቱ ናቸው። ቅዱስ ጳውሎስ መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን ያለው በመጋባት ውስጥ ሩካቤ ሥጋ አለ። ስለዚህ ይህንን ሩካቤ ጭምር ነው ክቡር ያለው። መኝታው ንጹሕ በማለት የገለጸው በመኝታችን ያለው ሩካቤ የረከሰ ሳይሆን የተቀደሰና እድፈት ሳይሆን ንጽህና አለው ሲለን ነው። ቅዱስ ጳውሎስ በዚህ የገለጠው የትዳርና የሩካቤን ነገር ነውር ሳይሆን ክቡር ስለሆነ ነው። እንግዲህ ይህንን ክብርና ንጹህ የሆነ ትዳርና ሩካቤን አጋንንት ቢፈታተን ቢዋጋ ምን ይደንቃል? እግዚአብሔርን የሚያገለግሉ አጋንንትን የሚዋጉ ቅዱሳን መገኛቸው ከተቀደሰ ሩካቤ ስለሆነ አጋንንት ይህን ቅዱስና ክቡር ሩካቤ ይጠላል። ለዚህም ነው ቅዱሱን ጋብቻ ለማርከስ ክቡሩን ሩካቤ ለማነወር ሰውን በዝሙት የሚጠምደው። አይነጥላ በተለይ ከማህፀን ከተጠናወትን ብሎም አብሮን ካደገና ከጊዜ በኋላ ወደ ህይወታችን ሰርጎ ሲገባ በወደፊት የትዳርና የሩካቤ ህይወታችን ላይ ጫናው ከባድ ነው። አይነጥላው የሰው ልጅን የትዳርና የሩካቤ ስጋ ህይወትን ማጨለሙ ብዙ አይነጥላዊ ጥቅም ያስገኝለታል። አንደኛ፣ ህጋዊ ሩካቤን እንድንጠላ ያደርገናል። ሁለተኛ፣ ሩካቤን ስንጠላ የእጮኝነትን ህይወት እንድንጠላ እጮኛ እንዳይኖረን ያደርገናል። ሶስተኛ፣ በእጮኝነት ሰበብ ወንድ ወይ ደግሞ ሴት እንድንጠላና እንዳንቀርብ ያደርገናል። አራተኛ፣ ሩካቤን ስለምንጠላ ትዳር ያስጠላናል። ስለዚህ ለማግባት በፍጹም አንፈልግም። አምስተኛ፣ ሩካቤን በመጥላታችን የልጅ በረከትን ያሳጣናል። ስድስተኛ፣ ህጋዊ ሩካቤን እንደ ኃጢአት በማሳየት በማሳሰብ ከደስታው ይልቅ መሸማቀቅ ውስጥ ይከተናል። ሰባተኛ፣ የምንወደው ሰው ከከዳን ከተውን ዳግም ሰው እንዳናምን ያደርገናል። በዚህም ያለ ትዳር ያስቀረናል። ወዳጆችን በጾም በጸሎት በስግደት ያልተገራ ሰውነት ለአጋንንት ምቹ ስለሆነ ይሰለጥንበትና በእኛ አካል አጋንንቱ ያዛል። ያ ማለት በጎ የሆኑ ነገሮችን እንዳንከውን በመጥፎ ምስል እያሳየን እንድንጠላ ያደርገናል። የእኛ ሀሳብ እየመሰለን ወደ እኛ የሚመጡትን መልካም ነገሮች እንድንገፋቸው፣ እንድንጠላቸው፣ እንዳንጠቀምባቸው አማካሪ በመምሰል በውስጣችን ሆኖ በተቃራኒው ገልብጦ ያሳየናል። እኛ በጎውን በመጥላት በመጥፎ ማየት እንጀምራለን። ይህ አይነጥላ ውስጣችን ሆኖ የሚሰራው ሸፍጥ ነው። አንዳንዶች ደግሞ እጮኛቸውን ይወዱና ገና ለገና ከሚጋቡት ሰው ጋር ስለሚፈጽሙት ሩካቤ ሲያስቡ ግሽግሽ ይላቸውና ይጠሉታል። አይነጥላቸው እንኳን አግብተው ስለሚፈጽሙት ሩካቤ ሳይሆን ሰውነታቸውን ሲነካቸው ገና ይከፋቸዋል። ይህ አይነጥላው የነገን ህይወታችንን ለማበላሸት የሚጠቀምበት የሚሄድበት ጥርጊያ መንገዱ ነው። ወዳጆቼ ካልመነንን ካልመነኮስን በዓለም ላይ ሆነን ሰው የሚሆነውን ሰው የሚኖረውን ትዳርና ህጋዊ ሩካቤን ከጠላን እኛ ሳንሆን ውስጣችን ያለው አጋንንት ነው የሚጠላን።
እንኳን እኛ የእግዚአብሔር ባለሟሎች አብርሃምና ሳራ፣ ሙሴና ኢትዮጵያዊቷ ሲፖራ፣ ዘካርያስና ኤልሳቤጥ፣ ወደ ሀገራችን ጎራ ስንል ደግሞ ሰምረ ጊዮርጊስና ክርስቶስ ሰምራ፣ ዘራ ክርስቶስና ፍቅርተ ክርስቶስ፣ መልካ ክርስቶስና ወለተ ጴጥሮስ፣ ጸጋ ዘአብና እግዚአርያ ተጋብተው በህጋዊ ሩካቤ ወልደው በተቀደሰ ጋብቻቸው ተቀድሰው የለም? እነዚህ ታላላቅ ቅዱሳኖች ካላቸው ጸጋና ክብር ማግባት ሳይሆን መመነን ነበረባቸው። ግን ህጋዊ ትዳርና ንጹህ የሆነ ሩካቤያቸው ቅዱሳንን እንዲወልዱ ምክንያት ስለሆናቸው ከብረውበታል። አጋንንት ከምነና ጋብቻን ይጠላል። በአንድ ወቅት አንድ ጻድቅ መነኩሴ ሰይጣንን ከትዳርና ከምንኩስና የትኛውን ትጠላለህ በማለት ይጠይቁታል። ሰይጣንም በሰይጣንኛ ፈገግ እያለ አይ አባ፣ ዛሬ እርሶ በጸሎት አስረውኝ ኃይሌን ተንኮልኝ ሽረውብኝ አስጨንቀው የሚጠይቁኝ እርሱ ከየት መጡ በማለት ጥያቄያቸውን በጥያቄ ጠይቆ ቀበል አድርጎ መቼም እርሶ ከሰማይ አልወረዱ ከእናት ከአባቶት የተወለዱ እንጂ ያቺ ማርያም የምትሏት ሀናና ኢያቄም ባይወልዷት ምድር ባልጠበበኝ እንደ ንፋስ የምበርበት አየር ባልጨነቀኝ ነበር። በየበረሃው በየገዳሙ በየከተማው መግቢያ መውጫ ያሳጡን ቅዱሳን መነኮሳት እናት አባታቸው ባይወልዷቸው ኖሮ መች እንደዚህ ይሆን ነበር? አባ ይሰማሉ? በተንኮሌ በጎዳሁት ሰው ተመልሼ መሰቃየት ይገርመኛል። አንድ አዳምን ባስጎዳው በየዘመኑ በተነሱት በልጆቹ የተጎዳሁት ይብሳል። ቤትን ጣራና ግድግዳውን አፍርሰው መሰረቱን ከተዉት ነገ ይበልጥ ጥሩ አድርገው መስራት ይችላሉ። መሰረቱን በደንብ ካፈረሱት ጣራውና ግድግዳው በራሱ ጊዜ ይፈርሳል፣ ለመስራትም ያዳግታል። የሁሉ መሰረት የሆነው ትዳርን ካፈረስን ብዙ ጠላት ስለማይነሳብን ትዳርን እጅግ እጠላለሁ። ለዛም ነው ዛሬ እንደ ሶስተኛ ሰው በስውር ደባል ሆነው የሰው ልጆች በማያውቁት የራሳቸው ባህሪና ሀሳብ በሚመስሉ ነገሮች እየተመሰልን ትዳራቸውን በማበጣበጥ እስከ ማፋታት የምንደርሰውና ሌሎቹም እንዳያገቡ እንቅፋት የምንሆነው። በህይወቴ እንደ ትዳር ማፋታት ሰይጣንኛ ደስታን የሚሰጠኝ ነገር የለም። ሳፋታ ህገ እግዚአብሔር የሆነው ትዳር ይፈርሳል፣ ልጆች ይበተናሉ፣ ተፋቾቹም ለሌላ ትዳርና ኃጢአት ይሮጣሉ ወይም ትዳርን እርም ይላሉ። እንደዚህ ሆነው ትዳር መሯቸው ተፋተው ወደ ምንኩስና ሲመጡ አቤት ደስታዬ፣ እዛ የጣልኩትን እዚህ መፈጥፈጥ አያቅተኝም። ታዲያ እንዲህ ስሉት አባ ምንኩስና እንወዳለሁ ማለቴ ሳይሆን እሱንም አምርሬ እጠላለሁ፣ ግን የምንኩስና ምንጩ ትዳር ስለሆነ ትዳርን እጠላለሁ ሲላቸው ዝም ብለው ካዳመጡት ብዙ እንደሚያወራ የተረዱት አባት የጸሎት ሰዓት ይደርሷል ብለው አሰናበቱት። አጅሬም እንደ ጢስ ተኖ እንደ ጉንበኖ ከፊታቸው ጠፋ። እሳቸውን በመገረም በመደነቅ ወደ በዓታቸው ገቡ። ወዳጆቼ አጋንንት የከበረን ትዳር ስለሚጠላ ሰዎች በትዳራቸው ከብረው እንዳይኖሩ የማይቆፍረው ተንኮል ጉድጓድ የለም። ለማለያየት የማይሞክረው ነገር የለም። ባለትዳሮችን ለመለያየት ባይቻለው በስንፈተ ሩካቤ እየፈተነ በቤተሰባቸው በጓደኛቸው በወዳጃቸው እያደረ ተንኮል እየቀመረ ብዙ ይጥራል። በዚህ ድርጊቱ እኛ ስላላወቅንበት ተሳክቶለታል ማለት ይቻላል። ስለዚህ አይነጥላ በየትኛውም መስፈርት ትዳር እንዳንይዝ ብንይዝም እንድንለያየ ማድረግ የተንኮል ስራውን ይሰራል። በተለይ መንፈሳዊ ሰዎች ላይ ያለው አይነጥላ እጅጉን ክፉ ነው። ምንም ሳይጎላቸው በመንፈሳዊ ሕይወታቸው ተመስክሮላቸው ምግባር ኖሯቸው አይነጥላቸው ትዳር ይገረግርባቸዋል። እንዳያገቡ የተለያየ መሰናክል ይደቅንባቸዋል። አንዳንዱንማ አይነጥላው እግዚአብሔር ሲፈቅድ እያስባለ አጠገቡ ያለውን የመጣለትን የወደደውን እየገፋ ከሰማይ ወይም ከሌላ ፕላኔት ይመጣለት ይመስል አስረው ያስቀምጠዋል። ፈቃደ እግዚአብሔር የሚጠየቀው አንድም የራስ ሰው ይዞ ነው። መንፈሳዊ ብርታቱ ካለ ሱባኤ ገብቶ የራስን ሰው ማወቅ ይቻላል። እነዚህን ባላደረግንበት አግባብ እግዚአብሔር ሲፈቅድ ነው በማለት የትዳርን አጋር እንደምና ከሰማይ መጠበቅ ሞኝነትና አለማወቅ። በአገልጋዮችም ዘንድ ያለው አይነጥላ መንፈሳዊነታችንን ተለማምዶ እኛ ለምዶ መስሎን ስለሚኖር ወንዱን ሴት እያስመረጠው ሴቱን ወንድ እያስመረጠ የሚሆነኝን የምትሆነኝን አላገኘውም እያስባለ ባተሌ አድርጎ ነው። ለዚህም ነው አንዳንድ አገልጋዮች አግብተው በሚቀስሱበት ምዕመናኑን ይበልጥ በሚያገለግሉበት እድሜያቸው ላይ ወይ ሳይመንኑ አሊያም ከትዳር ሳይሆኑ ዘመናቸውን አጋንንት ያባክንባቸዋል። አጋንንት ክፉ ነው። አገልጋዮችን እንዳያገቡ ሲገረግርባቸው አናገባም ብለው የመነኑትን መነኮሳት ደግሞ በዝሙት ሲፈትናቸው መታየቱ የአጋንንቱ አንዱ ክፋቱ ነው። አይነጥላ ውስጣችን ተደብቆ የሚኖር ከሆነ ከውስጥ ሆኖ ስሜታችንን በመግደል
ሩካቤ ጠል ያደርገናል። በዚህ ሁኔታ ነው ስናገባ ለስንፈተ ሩካቤ የምንጋለጠው። ወደ ትዳር ስንገባ አይነጥላውም አብሮን ይገባል። ያኔ በስውር የነበረው አይነጥላ በግልጽ ሲፈትነን፣ በትዳር ደስታችን ሲዋጋን እናያለን። አይነጥላው ከውስጥ ወደ ውጭ ጥቃቱን ሲጀምር ወደኛ የሚመጡትን ሰዎች በጥላቻ ሰበብ መገርገር ይጀምራል። እኛም ትዳርና ሩካቤ ብቻ ሳይሆን ሰው ሁሉ ሊያስጠላን ይችላል። በእንደዚህ አይነት ችግር ውስጥ ያላችሁ እህት ወንድሞች ቆም ብላችሁ አስቡ። መልሳችሁ የማታገኙትን እድል ተመልሶ የማይመጣውን እድሜያችሁን አይነጥላው በከንቱ እንዳያበላሽባችሁ ወደ እግዚአብሔር ተጠግታችሁ በርትታችሁ ጸልዩ። ምክንያቱም አጋንንት የሚያበላሽብንን የሚገረግርብንን እግዚአብሔር እየመሰለን ምድራዊ ሳይሆን ሰማያዊ ጠብ ጀምረናል። ውስጣችን ያለው በሰው ላይ ያለው አጋንንት የዘጋብንን እግዚአብሔር ከሰማይ የነሳን የከለከልን የዘጋብን እየመሰለን በሕይወታችን አመስጋኞች ሳይሆን አማራሪዎች ሆነናል። ስለዚህ ችግራችን አይነጥላው ቢሆንም መፍትሄው ግን በፈጣሪያችሁ እጅ ስለሆነ እስከዛሬ የተጫወተብንን አይነጥላ ልንነቃበት ይገባል። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።